አንደኛ ፐርሰው ታውቃለህ አንደኛ ፐርሰው አለም እንዳለች እጅት ትትላል አረንጓዴ ምን ትለብሳል እንቆቆ ጠጋው ብርቱካኑ ሙዙ ሁሉም ቆርጦ ይበላል። ሾላው አረባካችሁ ላይ ስለሶታል ይበላል ስለቃቸዋል ክርስቶስን ማወቅ ነው የሚሻላችሁ። አባ ዮሐንስ አባትና አባ ክሬ ወይ አባ ሳውዲ ሞሮ ያውቀናቱ መለኮታ ወይ አባ ክርስቶስ ከተከተልኩና መን ገነተሰዋታ አብርሃኑ እንዳትለ እኛ አብርሃኑ አይደለም ሁሉ ገና ነው ተካወቅ ሁሌ መልገና መከራ ማዕት አለ። አባ ብርሃኑ በኃጢአቴ ተጠማለኩ ዞትር ስለ ኃጢአቴ የማለቅስ ጸሎት በኃጢአቴ የበገብኩ የሚያስደስተን መጣበት ሰዓት አለ። አዎ የሚያስደስተን ያ አይደለም፣ እርዱ ወይም ቅቅሉ አይደለም የሚያስደስተን። እግዚአብሔር ሙጡ ብሎ እግዚአብሔርም ግቡ የለም። አሁን ያ ግን የሚስተካከልበት ሰዓት ነው። እነሱ ግን እግዚአብሔር ይመስገን ጨዋ ይሰራል በላም ሲል ነበር። ቆሞስ ቆሞ እየሰራል ገና ጳጳስ ይሰራለታል፣ ይንጎበድርለታል። ጳጳሱ እንደዚህ ተውሎ ዝቅ ብሎ የሚያገለግልበት ሰዓት አሁን ይመጣል። እና አይዟችሁ እና በወልዴንም ደህና ናችሁ ወይ? እንኳን አደረሳችሁ። ሽቶ የዘንድሮ የማይረጭ ሽቶ ሆኗል። የሚረጨው ሽቶ ሰዓቱ አብቅቷል። የመንፈስ ቅዱስ ዘመን ስለሆነ እኛ ደስ ብሎናል። ጉዝጓዙ ምኑም ምኑም ተጎዝጉዞ አብቅቷል። ደስ ብሎታል እሱ። አዎ ስለዚህ ደስ ብሎናል። እኛም አንቱ አይቆስ እንደው ምኒቱን ይመገቡ። የጉልበት ጸሎት አያድርጉት። አባይዴንም አይዟችሁ የምንሰባሰብበት ሰዓት ቅርብ ነው አይዟችሁ ብለዋል። በውጭም በውስጥም ያሉት እንደወደሩ ፈይልም እነዛ መጥተው ነበረ ደህና ናቸው። አይዟችሁ እንገና ባላት እንገና ባላት ጉደባ ገባችሁ ተመለሱ። ስም ዝርዝራችሁ በቅርብ ቀን ይመጣ ይወጣል፣ በዓለም መድረክ ላይ ይወጣል። ተመለስ ተመለስ። የመጨረሻ ለውድ ተመለስ። በስውር ደባ የገባ ካቶሊክ እምነትን ይዘ የገባ ተመለስ። ባህልና ቱሪዝም ተመለስ። ዩኒቨርሲቲ ተመለስ። ታውቆብሃል። የካቶሊክ እምነትን ይዘ የምትሯሯት ተመለስ። የታግዞ እምነትን ይዘ የገባ ተመለስ። ሰዓቱ ደርሶብሃል። ማርነት
12ቱን የተስየውን አውጃኩን 12 ሁበይ የፈጣፈ ዩኒቨርሲቲ በቃ ተብላል። ዳንኤል ባህሉ ወደ ተስባን ለመቀየር ተባባጣል ከካቶሊክ ጋራ ሲነት ብለብስ ማጣ ተመለስ ተብላል። ትመታለህ ትመታለህ አመታት ዜና ነው ሊመታ ፈልጓል። እመታለህ የደብረታቦር ኢየሱስ ተፈልጌት አይደለም ተመለስ ተብላል። የአምልኮት መገለጫ ነው ተመለስ ብሎሃል። ላሊበላ አይደል ተበታ ላሊበላ አይደለም ይሄ ኢየሱስ ነው ተመለስ ተብላል። እንደምን አደራችሁ አባቴ እንኳን አደረሳችሁ። የተቀደሰ ነገር ያው ለመገኘት ያብቃል።
ስማ ስማ ማሰማ ሰዓት ደርሶባል። ኦ ኦ ኦ ከታርየቷ የተቀመጠው ተከታተለው።
ነው።